ተከታታዮ ተመልሰን ተገናኝተናል። የቅዳሜ ጫዋታ የንግዳ ፕሮግራም ሁለተኛውን ክፍል እንሆ። አሻም የተከበራችሁ አድማጮቻችን ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የጨዋታ ዝግጅታችን የአሜሪካ ግዛቶችን እየተዘዋወረ በአሜሪካ የሚኖሩ ኢትዮጵያውያንን ቃለ መጠይቅ በጨዋታ ሲያቀርብ ወራት አልፈዋል። በዚህ ሳምንት የምንጓዘው ወደ ሲያትል ነው። ሲያትል ከሁለተኛው ዓለም ጦርነት አስቀድሞ በደን ሀብቷና በማዕድን በተታወቀም ድህረ ሁለተኛው ዓለም ጦርነት የቦይንግ ኩባንያና የማይክሮሶፍት መቀመጫ በመሆን ተታወቃለች። በኪነ ጥበብ በኩል በተለይ በጃዝ ሙዚቃ ሬ ቻርልስ እና ኩዊንሲ ጆንስ፣ በሮክ ጂሚ ሄንድሪክስ ይጠቀሳሉ። የሲያትል አስተናጋጅ የኢትዮጵያ ኮሚኒቲ ኃላፊዋ ወይዘሮ ሶፊያ ብናልፍ ለዚህ ፕሮግራም ላበረከቱት አስተዋጽኦ ከፍ ያለ ምስጋና ይድረሳቸው። የሂውስተን ነዋሪዎቹ የተማሪ ቤት ወዳጆቼ ለአዲሱ አራምዴና ለሰለሞንም እንዲሁ የከበረ ምስጋና እናቀርባለሁ። በሄሪቴጅ ፋውንዴሽን እና በሸገር 102.1 ትብብር የሚቀርበው ኢትዮጵያውያን በአሜሪካ ኦራል ሂስትሪ ፕሮጀክት የዛሬ እንግዳችን ወይዘሮ መንቀሌ ቀና ያገለገሉት በመምህርነት ነው። ጡረታ ከወጡ በኋላ ዶቲ በሚል ሌብል የሚታወቅ የማስዋቢያ ቅባቶችን ያመርታሉ። ከወይዘሮ መንቀሌ ጋር የተገናኘ ነው። በአጭር ጊዜ ቀጠሮ በመሆኑ ፈቃዳቸውን ሰጥተውኝ ከልብ በመጫወታችን እጅግ አመሰግናቸዋለሁ። በቅድሚያ ወይዘሮ መንቀሌን ላስተዋውቃችሁና በሁለት ክፍል ከሙዚቃ ጋር ቀምረን ወዳዘጋጀነው ጨዋታችን እናመራለን። ውድ አድማጮቻችን በያላችሁበት ቦታ ምቹ የረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ። ወይዘሮ መንቀሌ ቀና ተወልዶ ያደጉት አዲስ አበባ ከተማ ውስጥ ነው። በትምህርት በኩል የመጀመሪያ ደረጃና ሁለተኛ ደረጃ አጋማሽ በአዲስ አበባ በሚገኘው የናዝሬት ትምህርት ቤት አጠናቀዋል። ሁለተኛ ደረጃ በእንግሊዝ ሀገር ተምረዋል። ለኮሌጅ ትምህርት ወደ አሜሪካ በመምጣት በሳይኮሎጂ እንዲሁም በመምህርነት ስልጠና ትምህርታቸውን አጠናቀው ለረጅም ዓመታት በመምህርነት አገልግለዋል። ወይዘሮ መንቀሌ ከመምህርነታቸው በተጨማሪ በጥገኝነት ወደ አሜሪካ የመጡ ኢትዮጵያውያንን በኢትዮጵያ ኮሚኒቲ አማካኝነት ረድተዋል። ይህ ቃለ መጠይቅ በአሜሪካ ሄሪቴጅ ፋውንዴሽን እና በሸገር 102.1 ሬዲዮ ለኢትዮጵያውያን ኦራል ሂስትሪ ፕሮጀክት በሲያትል ከተማ በኢትዮጵያ ኮሚኒቲ ጽህፈት ቤት የተካሄደ ነው። ዛሬ ፌብሩዋሪ 25 2023 ነው። ወይዘሮ መንቀሌ ቀና ከኔ ጋር አሉ። እኔ ማዕዛ ብሩ ነኝ ከሸገር 102.1 ሬዲዮ። ወይዘሮ መንቀሌ በተለያዩ ጎረቤት ሀገሮች ተሰደው የነበሩ ኢትዮጵያውያን ወደ አሜሪካ እንዲገቡ ሲፈቀድ ኢትዮጵያውያን መተው እዚህ ሴትል ሲያደርጉ ተለያየ መንገድ የመጡ ኢትዮጵያውያን ናቸው አይደል? አዎ። ከጎንደር በሱዳን በኩል ኢትዮጵያ ውስጥ ባለው የፖለቲካ ችግር ምክንያት በሶማሌ በኩል በኬንያ በኩል የመጡ ነበር። ስለሱም እንዲያወሩልኝ ፈልጌ ነው። እንግዲህ ችግሩ በጣም ብዙ ነበር። ግን አንድ ምሳሌ ለመስጠት እንደዚህ ሁሉ ልጆቹን ሰረዳ አንድ ሴትዮ ቤት ሄድኩኝና መብራት የላት ጨለም ብሏል። መብራት ምን ነው የለሽም አልኳት። ስለዚህ እኔ ምን አቃለሁ አለች። የሰፈሩ በሙሉ መብራት ቦግ ብሎ የኔ ብቻ ነው የጠፋው አለች። ከፍለሻል ወይ እንትንሽና አልኳት ኤሌክትሪክ ቢል እንዴ ቆጣሪ አልመጣ ለማን ነው የምሰጠው አለች። ስትለኝ ደነገጥኩኝ። እንዴ ቆጣሪ አይመጣም እዚህ በፖስታ ነው የሚመጣ። ፖስታ ማን ያል ፖስታ? ከዛ ያላትን በሙሉ እስቲ አንጪ ልልሽ ስላት በፕላስቲክ ባግ በሙሉ ታሽጎ ደግነቱ አልጣለችውም። ያንን በሙሉ ሳይ የልጆቿ ፐርሚሽን ስሊፕ ፊልድ ትሪፕ ለመሄድ ወይ የሚያስፈልግ ነገር ወይ ይሄ የመብራት እንትን መግለያ የስልክ ማት ነገር ታሽጎ አየሁኝ። ደነገጥኩኝ። እንዴት ነው እነዚህ ሰዎች ሰርቫይቭ የሚያደርጉት እዚህ ሀገር? ምንም ነገር በቃ። ከዛ አንድ ጓደኛዬ ነበረች እሷንና እናቴን አነጋገርኩኝና ቮለንቲር አድርጉ ባካችሁ፣ በሳምንት ሁለቴ ይሄዳሉ። ኢትዮጵያን ኮሚኒቲ ያኔ እንደዚህ በደንብ እንትን አልነበረ፣ አልተስፋፋ።
እና ግን ነበር አንዴ ተከራየነው አንደዚች ክፍል ነገር ነበረች እና በሳምንት ሁለት ይዛ ሄዳሉ እነሱ ሁለቱ ቁጭ ብለው እነዛ ሰዎች በፌስታል ይዘው ይመጣሉ እንትናቸው የሚመጣላቸው ሜል በሙሉ በሳምንት ሁለት ያረግነው ምክንያቱም እንደነው ብዙ ጊዜ ልጆች አንዳንድ ነገር ከተማር ቤት ይዘው ሲመጡ ነው ያላቸው ጊዜ አጭር ነው ያንን መልሶ እንትን ለማለት እና ለእያንዳንዱ ፋይል ሰሩላቸውና ነው ቢሉን እዚህ ውስጥ ይሄ እንደዚህ መደረግ አለበት ይሄንን ፈርሚ ይሄ እንደዚህ ነው ምናምን ይያሉ ቮለንቲር ያደረጉ መረዳት ጀመሩ ሰዎች እንጂ በምን እነሱ አያነቡ ምን አይሉ በምን እንትን ይበሉ እንዴት ሰርቫይቭ ያድርጉ ይሄ ሁሉ ነው እንግዲህ አብሮ የመጣው አይደለ? በማስፈር ስም ብዙ አይነት ቤተሰብ ነው የመጣው እና ስለዚህ የልጆችና የቤተሰብ ግንኙነትም ልጆች ትምህርት ቤት ያላቸው ግንኙነትና ቤት ውስጥ ያላቸው ነገር ሁሉ የግድ ድጋፍ ይፈልግ ነበር ማለት ነው። በጣም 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 ይገርማል። ኢትዮጵያን ኮሚኒቲ በጣም አስፈላጊ ነገር ነበር ያኔ እንደዚህ ሳይስፋፋ በቲንሹ ነው ልጆች ግራጁዌት ሲያረጉ ፓርቲ ሰጥቷላቸዋል ምናምን እና እኔ ብዙ ቮለንቲር ማድረግ ከጀመርኩ በኋላ አንድ የኢትዮጵያ ኮሚኒቲ ፕሬዝዳንት የተባለ ነበር እሱ ጋር ደወልኩኝና ምንድነው የምታረጉት ምናምን ብዬ ጠየቅኩት ሁለት ነበሩ እና ተገናኘን የሆነ ቸርች ቤስመንት ውስጥ ነበር የተገናኘነው ቢሮም አልነበረን በምን በኩል መርዳት እችላለሁ ምናምን አልኳቸው በቃ የምናረገው ነገር ይሄ ግራጁዌሽን ፓርቲ በአመት ማለት መስጠት ነው በሱ ተነስተን በቃ ሶስታችን ብዙ ነገር አደረግን ያኔ ነው ቤትም የተከራየነው ቸርች ቤስመንት ውስጥ አይ ቲንክ ዝም ብሎ የሰጡን መሰለኝ ክራይል መሰለኝም ሱት ዘይለኝም ግን ከዛ በኋላ አንድ ክፍል ተከራየንና at least አድራሻ አለን ብለን ሰው ወደዛ መምጣት ጀመረ አዎ እንግዲህ የሚመጡት ሰዎችም አይነት እንደዚሁ የተለያየ ነው በጣም የተለያየ ነው በጣም የተለያየ ነው ከአዲስ አበባም ይመጣል ከባላገርም ይመጣል አሁን ለምሳሌ ከጎንደር መሰለኝ አንድ ሴትዮ በግሯ ወጣ እዛ ከደረሰች በኋላ የሆነ ሱዳኒዛ ግብታ ልጆች ወልዳ ምን ብላ እዚህ ሀገር ስትመጣ ግን ሰውየው የለም ልጆቹን ይዛ ነው የመጣችው ግን እነሱ አረብኛ ነው የሚችሉት አማርኛም ይሄን ያህል እሷ አረብኛ ስለምትችል ትንሽ ይሰማሉ ግን አረብኛ ነው የሚናገሩት መጣ እንግዲህ እኛ በመንደር ነው የምንራዳቸው ነው አረብኛ አልችልም እናቴ አማርኛ ትችላለሽ ብሎ ጎትቶ ወስዶ ከእናቱ ጋር አስተዋውቆ ከነሱ ጋር ነው እንግዲህ ሊልም አረጋው በጣም ከባድ ነው አንዳንዱ ወይ ከአዲስ አበባ የመጣው ብዙ ጊዜ ያለው ችግር የተለየ ነው እንጂ ያው ችግር አለ ግን ምንም ለማያውቁት በጣም ብዙ ችግር ነበር በጣም ብዙ ችግር በጣም ሌላው እንደው ማንሳት የፈለኩት እርሶ የተማሩት ሳይኮሎጂ ነው አደለ ከዛ በኋላ ነው የመምህርነት ስልጠና እና መምህር ለመሆን ያለው ስልጠና ምንድነው እሱን ማንሳት ፈልጌ ነው መምህር ለመሆን በጣም መጀመሪያ ቢኤ ዲግሪ ኦፍ ኮርስ ያስፈልጋል ከዛ በኋላ ነው ቲቸርስ ትሬኒንግ የሚሰጡት ብዙ ነገር ያስተምሩናል ሳይኮሎጂስ ፓርት ኦፍ ኢት ወዴት ለመሄድ ፈልጌ ነው መምህርነት ጥሪ ነው ወይም ኢትስ ኮሊንግ ይባላል አደለ ይባላል ለኔ እንደሱ አልነበረም ለኔ ያለሁበት ሁኔታና ኑሮ ነው ወደዛ የመረኝ እንጂ ይሄንን አረጋለሁ ብዬ የተነሳሁት አልነበረም አብዛኛው አስተማሪ ከልጅነታቸው ጀምሮ አስተማሪ መሆን የሚፈልጉ ሰዎች ናቸው እኔ ግን እኔ ፈልጌ አይደለም በቃ የደረሰብኝ ነገር ነው እንደቀረው ህይወቴ እዚህ ሀገር መጥቼ ቀራለሁ ብዬ አይደለም እዚህ ሀገር ግን መጥቼ ቀራው አስተማሪም ሆናለሁ ብዬ ሳይሆን የገባሁት ይሄንን ለመርዳት ይሄንን ለማገዝ ምናምን ስል እዛ ውስጥ ገባሁኝ ግን ደግሞ በኋላ ደግሞ ያው የሚወዱት ስራ ሆነ ከዛ በኋላ ምክንያት ይሄ ነው እንግዲህ እንትን የሚያደርገው ዝም ብሎ እንደዚሁ ክፍል ውስጥ አስተምሮ መሄድ ብቻ ሳይሆን ስለ ልጆቹ ማሰብ መጣ ማሰብ የዘላለም ስራ ነው እሱ ቤትም ስገባ ሲሄድ ምን ሳመርም ቫኬሽንም ሲኖር እሱ ነው ማሰበው ባሳብል የማያች የውበት እንግዳ አፍሪካ ገራለች ቋጽ ገረዳ ህይወትን የሚያድስ በፍቅር ደስታ Sela
تينا مانو يا ببا خوشتا العالم إذ وشلو المين في تعلاشة تقرب باكنة تاتان سنبراشة بيرنجل مريت لاي بيت روير بكلا تارمان تتدك شهامي كالا مكينيو تشالو كتات فولي وسطوى እንግዲህ የኢትዮጵያ ኮሚኒቲ ቀደም ከ የቸርች ቤዝመንት ውስጥ ነው የተጀመረው ብለውኛልና ስለ ኮሚኒቲው አመሰራረት እንደገና ደግሞ ቤተክርስቲያን አስፈልግ አይደለ ሃይማኖት ደግሞ የሚካሄድበት አይደለ አዎ እሱ ቁጥራቹ እየበዛ ሲመጣ እየበዛ አዎ እንግዲህ የሲያትልን ከተማ ኮሚኒቲ አስተዳደግ እኔ ኤክስፐርት አይደለሁም ብቻ እኔ አንግል የኢትዮጵያ ኮሚኒቲ ሲጀምርም እዛ ቤስመንት ውስጥ እኔ ሳገኛቸው ነው እዛ ቤስመንት ውስጥ የነበሩት እንጂ ከዛ በፊት ምን እንደሆነ አላውቅም ቤተክርስቲያን የግሪክ ኦርቶዶክስ ቤተክርስቲያን ተከራይተን ነበር you know እንደምንለው ከዛ በኋላ ነው ይሄኛው ቤተክርስቲያን የተሰራው for whatever reason ሲያትል የሚመጣው ህዝብ ባንድነት አንድ ነገር ለመመስረት የሚሰራ ኮሚኒቲ ነው ያለ ሌላ ሌላ ብዙ ኮሚኒቲዎች አሉ እንደኛ አይደሉ ኢትዮጵያን ኮሚኒቲው እንደኛ የተደራጀ አይደለም አሁን you know this no meaning ተደራጅቶ ሰው ተቀጥሮ ኦፊስ ተከፍቶ እድር አለን ብዙ ነገር አለ ኢትዮጵያ ውስጥ ያለ የሚያስመስል የሚመጡትም ሰዎችንም ይረዳ አሁን ደግሞ የሚሰራው ቢልዲንግ አለ እና አሁን የደረሰበት ጥሩ ደረጃ ደርሷል ነው በጣም ደርሷል አዎ በጣም ጥሩ ደረጃ ደርሷል አዎ እንግዲህ ስንት አመት ነው እርሶ እዚህ ሲያትል ከ82 እስከ አሁን እንግዲህ ስንት 30 አመት አዎ ወደውታል በጣም አዎ ያምራል ከተማው ከተማው ጥሩ ነው ሳመር ሳመር ደግሞ ሌላ የትም ሀገር መሄድም አልፈልግም እዚሁ ነው በሳመር እንደ ሲያትል ቆንጆ እውነትም አዎ ባለም ላይ እውነት በጣም በጣም ደስ የሚል እንትኑ አየሩ በጣም ነው ደስ የሚለው አዎ ሲያትል ነው ልጅዋል ኢትዮጵያ እንግዲህ ያሁኑ ጊዜ ነው እንጂ የቀረው ጊዜ ስመላለስ ከኖቬምበር ዲሰምበር አንስቶ እስከ ሜይ ጁን ድረስ እንደሱ ማረግ መስሎኝ ነው ፕላኒንግ ደስ ወደዛ ሄዳለሁኝ አሁን ቀጥዬ ወደ ኢትዮጵያ ስለመመለስ እናወራለን ሲያትል ላይ እንቆይ ብዬ ነው እንግዲህ አሁን ጥረታ ወጥቷል አይደል ወዘሩ መንቀል ጥረታ ከወጡ በኋላ ነጋዴ ለመሆን ደሞ እየሞከሩ ነው ከመመርነት ለንግድ ሳይሆን አዎ አሁን ወደሱ ያሰብኩኝ ነው ግን ሲጀምረው ሁሉ ጊዜ እንዴት ነው የሚገዛ ነገር ገዝተሽ የምትጠቀምበት ነገር ምግብ ይሁን የሰውነት ቅባት ይሁን ምን ይሁን ያለው ኬሚካል ያለው እንትን በጣም ያሳስበኝ ነበር አንዱ የልጅ ልጄ የቆዳ ችግር ነበረው በጣም የሚያሳክክ ብዙ ነገር እንትን የሚልበትና ብዙ ናቹራል ነገር ሞክር ነበር ግን ስራ ካቆምኩኝ በኋላ በቃ በጣም ደስ ይለኛል እሱን መቀላቀል ማለት እንደሱ ያረኩኝ ለሰው ስሰጥ ምን ስል በቃ ሰው እየወደደልኝ ሲመጣ በሱ ቀጠልኩበት አሁን ሱቆች መውሰድ ጀመሩ ስለዚህ ከተፈጠሩ ነው ይሄንንም ይቀላቀሉ አው ግን አሁን ለምሳሌ እንደዚህ አይነት ቅባት ሲሰራ ፕሪዘርቫቲቭ በግድ ያስፈልጋል ቆይ ሳይበላሽ አው ስለዚህ ይሄ የናቹራል ቅባት ምናምን አሰራር ክላሶች ወሰድኩኝ you know ህጉ ደግሞ ምን እንደሚጠይቅ ምናምን እሱን አለ አይደለም በግሌ you know አንድ ቦታ ደርስና አሁን ይሄ ክላስ ያስፈልገኛል ይሄ ደግሞ ሌላ ነገር እየተማርኩኝ ቀስ በቀስ እንደ 5-6 አመት ይሆነኛል ይሄንን ከጀመርኩኝ ግን መጨረሻ ላይ አሁን ለገበያ በደንብ መቀረብ ጀመረ አዎ ና ዌብሳይት እየተሰራ ነው ስለዚህ አሁን እሱ አስደስቶ ዝም ብዬ እንደው አንድ ነገር ከፍቼ ስመለከት ኢንፎርሜሽኑ ጉግል ሳረጋው አለ ዶቲ ነው የሚባለው ዶቲ ነው የሚባለው አዎ እስቲ እንገሩኛ ስለ ዶቲ ዶቲ ማለት ስሙ ከየት መጣ ስሙን ያገኘሁት የቦረና
ካልቸራል ዲክሽነሪ ውስጥ ነው እና ዶቲ ራስን እንትን ለማለት ማሳመር ዩ ኖ ኤግዛክት ሚኒንግ ወይ አሁን ዳፋይን ግን በእንግሊዝኛ በትልቁ መጽፈው ዌብሳይቱም ላይ የሚጻፈው ፍሬሽ ግሪን ሄልቲ ግሎሲ የሚለው ነው እና ከሱ ነው ስሙን የወሰድኩት ከዲክሽነሪው ላይ እና ስሙ በደንብ ያዘልኝ ሰው ሁሉ ይወደዋል እንዴ በጣም ቀላል ነው በጣም ጥሩ ስም ነው የመረጡት አዎ እና በሱ ነው ዶቲ ያልኩት አሁንም ምሰራው you know ከሀገራችን አሁን ለምሳሌ ኑግ ዘይት በጣም ጥሩ ነው ለሰውነት ለነጫጭባ ለምናምን ምናምን ደሞ ከህንድ ሀገር ማስመጣለሁ የአይሩቬዲክ ዘይቶች በነሱ ነው መሰራውና አይ ትራይ ቱ ቢ አስ ናቹራል አስ ፖሲብል ግን አንዳንድ ጊዜ መግባት ያለበት ነገር ይገባል ግን ከሱ ሌላ የኛን ሀገር የተመለከተ አሁን ለምሳሌ የፊት ማስክ ቀሲል የሚባለውን አም ሹር ቀሲል አዎ ብዙ ጊዜ ቀሲልና ሂና አርገው አዎ ቀሲሉን እንደ ኮንዲሽነር አርጎ ይጣቀሙበታል አይደለ? ለፀጉር ለፊትም አሪፍ ለፊትም ይሆናል በጣም አሪፍ ነው። እኔ እንደውም መጀመሪያ በፊት አንድ ሴትዮ ነበረች አዲስ አበባ በሄድኩ ቁጥር ከአፓርትመንት ውስጥ ነው የምንኖረው ከኛ ስር ያለችው ሴትዮ ሁሉ ጊዜ ያመጣች ይሄንን ነገር ይሄን አርጊ ምናምን ትለኛለች እና በሄድኩ ቁጥር አሁን ዛሬ ምን አዲስ ነገር አለ ስላታለሁ ቀሲል ያሳወቀችኝ እሷ ነች አሁን እሱን እዚህ ሸጣለሁኝ ማለት ሰውም በጣም ይወደዋል ሌላ ማስክም አለኝ ግን ዋናው ቀሲል ነው አዎ እንግዲህ አሁን የፊት ማስዋቢያዎች ናቸው አይደል እና የቆዳ ቅባቶች የፀጉር ቅባቶች አለ የፀጉርም አለ አሁን ግን እሱን ማርኬት ላለማድረግ ወስኛለሁ አሁን ምክንያቱም ከዚህ በፊት ጓደኞች የሚያቆኝ ሰዎች you know ዘመዶች ነበሩ ከኔ እንትንም የሚወስዱት እና ይሄንን ፈልጋለሁ ሲሉ ሰራላቸዋለሁ አሁን ግን ሰው እንደዚህ በደንብ በሱቅ ሲሸጥ ዲማንዱን እንትን ማለት አቃተኝ ስለዚህ ትንሽ ጠበብ አድርጌ የሰውነት ቅባትና አንድ ሁለት የፊት ፕሮዳክት ብቻ ነው አክቹሊ ሶስት የፊት ፕሮዳክት ነው እንጂ ሌላ ጊዜ ሰው የፈለገለት ነው ይሄማ እሱን አረጋለሁ ብዬ እንደ ቻለንጅም ቆጥሬ ሰርቼም እየሰጣቸዋለሁ ይወዱታል ስለዚህ ኦን ዲማንድ ነበር ከዛ በኋላ ሰርግ ሲኖር ቤቢ ሻወር ሲኖር ለሁሉ ሰው የሚሰጥ ነገር ሲፈልጉ እኔ ጋር ይመጣሉ ሰራላቸዋለሁ አሁን ግን በሱቅ ደረጃ ስለሆነ በደንብ እንትን ማለት አለበት ዴሊቨር ማድረግ ያስፈልጋል ሰፕላይ ማዘጋጀት እና ቦታው የለኝም ቤት ነው የምሰራው ስራውም ብዙ ነው የሚደግፍ የለም አዎ ስለዚህ ሁሉ ነገር እቃውን ማዘዝ ዘይቶቹን ማዘዝ ሌብሉን መስራት ሁሉንም ነው የምሰራው እንዴ በጣም እንደማየው በደንብ ሌብሉ ቆንጆ ነው በጣም ዶት ያረንጓዴ አረንጓዴ ነው አዎ አይደለ እና ጥሩ ስራ ነው ፓኬጂንጉ ጥሩ ነው በጣም አዎ ዋናው ፓኬጂንግ ነው ፓኬጂንግ ስካለ ሰው ዩ ኖ በሱ ነው የሚያዩት እንጂ ነው ፓኬጂንግ ቆንጆ ካልሆነ ውስጡ ምንም ወርቅ ብታቀርብላቸው ፓኬጂንጉ ደስ ካላላቸው እንትን አይደለም የት ሱቅ ይሸጣል አሁን ዋናው እዚህ አርት ኖር የሚባል እንደ አርት ጋለሪ ስቱዲዮ ነው እዛ ነው የሚሸጠው ሌላ ቦታ የለም ወል ከዚህ በፊት ካሊፎርኒያ አንድ ሁለት ቦታ ይሸጥ ነበር ግን እዚሁ ኮንሰንትሬት ለማድረግ አስቤያለሁ በኋላ ይከብዳል በጣም ይከብዳል ሺፒንግ አለ በፊት ዩ ኖ ሲጠይቁኝ እሺ ቆይ ሰርቼ ስልክላችኋለሁ ጊዜ ገደብ የለው ምን የለው ግን እንደዚህ ሱቅ ውስጥ ሲሆን በዚህ ጊዜ ይሄን ያህል እንፈልጋለን ሲሉ ያንን ለማሟላት በጣም እንተላለን ወደ ኢትዮጵያ መጀመሪያ ጊዜ ተመለሱት ያው ከ10 አመት በኋላ አባቶን ለማየት በኢትዮ ሄዱ ጊዜ ነው አይደል ከዛ በኋላስ ረጅም ጊዜ ቆዩ አይ እዛ አንድ 8 ወር ቆየሁኝ 8 ወር የደርግ ጊዜ ነው ይሄ እንግዲህ ግን እዛ ያለሁኝ ልጆች ነበሩ አንደኛው 4 አመቱ አንደኛው 1 አመት ተኩል ነበር እና ትንሹ እግሩ ተሰበረ እዛ ያለ ልመጣስል ስለዚህ አይ ሃድ ቱ ስቴይ ህክምናው በጣም የሚያሳዝን ነበር ኤክስሬ ለማንሳት እንኳን ፊልም አልነበራቸውም
ليلا برايفت دكتور وغايجي شو باولوس هوسبيتال وسدو اكس راي اسنسو كذا على ني ولتنيا حكيم بيتني اتبالين باكن بيت متنسر او غرونالكوت اندسو ادركي اني واي كذا تملسكوين كذا بحالا نو سياتل موفي ادرغنو انا ودي ايتوبيا انغدي ከረጅም አመት በኋላ ነው የሚመለሱት የተመለስኩት በ96 96 በፈረንጅ አንድ ሄድኩኝ ከዛ በኋላ አይ ቲንክ በ2000 ጀምሮ ነው ሬጉላርሊ መሄድ ጀመርኩት የማስተምርበት ተማሪ ቤት የኢንተርናሽናል ስኩል አልነበረ አንዳንድ ኩባንያዎች አሉ ይመጡና አስተማሪ ከአፍሪካ ነው የሚሉት እነሱ ግዴታቸው አይደለም አብይትም ይሁን የትም ለመሄድ የሚፈልግ አስተማሪ ያሉ ለአንዳንድ ቪሌጆች አሁን ለምሳሌ ኬንያ ታንዛኒያ ሳውት አፍሪካ ምናምን አለ አይደለም ኮምፒውተር ለመስጠት እንትን ለማለት ሲፈልጉ ይመጣሉ ኤቭሪ ታይም እነሱ ሲመጡ ተነስቼ ሄዳለሁኝ አብሮ ነው ሄድ አብሮ ሄዶ ስለ ኮምፒውተር ማሳየት ከአስተማሪዎች ጋር ኮኔክሽን ለመፍጠር ምናምን እናረጋው ዝግጅቶች ነበሩ እና በተጠየቁ ቁጥር ሄዳለሁ ግን በሄድኩ ቁጥር አገር የሚሄዳልብኝ ላለው ከኢትዮጵያም ጋር ሞክሬ ነበር የኛ ሀገር ቢሮክራሲ በጣም የሚያሳዝን ነው ምክንያቱም በሞከርኩ ቁጥር you know እኔ ማንንም ብለ ማረግ አልፈልግም ግን ሰበቡ ብዙ ነው ብቻ ዋናው ነሳካ አይሳካ በነፃ ኮምፒውተር ለመውሰድ አንዳንድ አስተማሪዎችን አምጥቶ እዚህ ሀገር ለማሳየት ላንድ ወር እንደዚህ ከኛው ጋር ከሌሎች አስተማሪዎች ጋር እየተቀመጡ እንዴት እንደምናስተምር ምን እንደምናረግ ለማሳየት ይሄን ሁሉ መንግስት ነው የሚከፍለው ከነሱ ምንም የሚጠየቅ ነገር የለም እና you know and ሁለት ጊዜ ሞከርኩኝ ትምርት ሚኒስቴር ምናምን ሁሉ ሄጄ ጥሩ መልስ አላገኘሁም ስለዚህ ሌላ ሌላ ሀገር ሄጄ ይሄንን ማረቄ ደስ ይለኛል ግን ኢትዮጵያ ውስጥ ባረገው ደስ ይለኛል አባሬ ይበልጥ አስቸጋሪ ነው በጣም ቢሮክራሲው አስቸጋሪ ነው ደከ ነው እኔ ወደ ኢትዮጵያ ብዬ መጠይቆት እኮ አንድ ቀን ዶቲን ይዘው ኢትዮጵያ ይመጣሉ ብዬ ነው ነበር ፈልጋለሁ እንደሱ ማድረግ ምክንያቱም እኛ ሀገር ብዙ ኢንዲጂነስ የሆኑ የዘሮች አሉ አዎ ኢትዮጵያ ውስጥ ብቻ የሚያድግም እንትን አለ ደግሞ ብዙ የባህል ህክምና የሚያውቁ ሰዎች አሉ ባረግ ደስ ይለኛል እንደውም ባረግ እሱን ነው ደስ የሚለኝ እዛ ሄጄ ሰርቼ ከዛ ኤክስፖርት ማረጉን እመርጣለሁ አንዳንድ የሚያስፈልግ ነገር ነው ማስገባት ያ ከውጭ የሚመጣው እንጂ የቀረው ነገር በሙሉ ኢትዮጵያ ያለ እዛ ለምንድነው ቅባት ከውጭ ሀገር የሚመጣው ያ ሁሉ ይያለ ያ ሁሉ ዘይት ይያለ ያ ሁሉ እንትን ይያለ እንደሱ ባረክ በጣም ነው ደስ የሚለኝ አልሞከሩ እዛ ሄጄ ሰርቻለሁኝ ግን ለመሸጥ ለምናምን ሳይሆን ለሰው አለ አይደለም እንዲህ ማረግ ይቻላል ብሎ ለመስጠት ምክንያቱም አንዳንድ ጊዜ አሁን ለምሳሌ አንድ ዘመድ አለኝ እዛ አንዳንድ ዘር ከዚህ ወስዶ you know እዛ መብቀል እንደሚችል ቼክ አድርገን ምን ብለን ምናደርገው ነገር አለ ፍቃድ ምናምን ለማውጣትና ሰርቶ እዛ ለመሸጥ አልሞከርኩ ግን you know እየሰራሁኝ ጀስት ለማየት you know ማርኬት አለ ወይ ሰው ሁሉ ነው አሁን እየደወለ ረቀባት ያልኳል አለው ገበያ አለው ገበያ በደንብ አለው ምክንያቱም እንዴ በጣም ውድ እኮ ነው የሚሸጠው እዛ ከዛ መስራት ሲቻል ልክ ነው አሁን ደግሞ ከተፈጥሮ የሚወጣ ነገር ስለሆነ በጣም ተፈላጊ ይሆናል አዎ ተፈላጊ ለሰውችም የሥራ ዕድል መስጠትም ይቻላል አይደል ማስተማርም ይቻላል እነሱም የራሳቸውን እየሰሩ እንዲስፋፋ ማድረግ ይቻላል አዎ ምክንያቱም አዎ ለአንድ ሰው ምንድነው የሚያስፈልገው you know ሁሉም አገሩ ትልቅ ነው ሰው ብዙ ነው በጣም you know ያንን ሁሉ ሰዓት አንድ ሰው ሳትስፋይ ከማድረግ ለሰው ያስተማሩ ምን ይያሉ ማሳየትና ሼር ማድረግ ግዴታችን ነው ይያስባል አዎ አሁን እንግዲህ እርሶ የልጅ ልጆቹም ልጆቹም እዚህ ናቸው ግን ወደ ኢትዮጵያ ተመልሰው ለመኖር ያስባሉ እኔ ወይስ ልጆች ወል እንደሱ ነበር እንግዲህ ሐሳቤ አገር ሰላም ከሆነ ይቀራል አይቀርም አሜሪካ ለሴቶች የሚሰጠው መብት አለ እናርሶ ኢትዮጵያ ኮሚኒቲም ከተለያየ ቦታ መጥተው እዚህ ሲሰፍሩ የሚያዩት ነገር አለና አንዳንድ ሰዎች ባደረጉት ጥናት
ሴቶች ወደ አሜሪካ በሚመጡበት ጊዜ ባለው ከተዳር ጓደኛቸው ጋር ባለው አለመግባባት ብዙ ፍቺ ይመጣል ይላሉ። ኢትዮጵያውያን ወንዶች እንግዲህ ኢትዮጵያ ውስጥ የለመዱት ነገር ይመጣሉ። አዎ አዎ። እናንሳስቲ እሱን እርሱ ያዩት ነገር አለ? ብዙ አለ። እኔ የሚያጋጥመኝ አብዛኛው ጊዜ ልጅና ቤተሰብ አዎ እስቲ እሱንም ይንገሩኝ። አዎ መግባባት ይቸግራቸዋል። እሱ ብቻ ሳይሆን የኛ ሀገር እናትና አባት ልጆቻቸውን ትሪት የሚያደርጉት በእኔ አስተያየት እንደ ልጅ አይደለም። ወይ እንዲሰሩላቸው ነው ወይ ያላቸው ሪሌሽንሺፕ ከኛ ትንሽ ይለያል። ይገረፋሉ። ሄጄ ማስረዳት አለብኝ እንደዚህ ማድረግ አትችሉም። ምክንያቱም ልጆቹ ያውቃሉ። ሶሻል ሰርቪስስ ደውለው ልጆቻቸውን ይወስዱባቸዋል። ስለዚህ ለእናትና ለአባት ማስረዳት አለ። እንዴ ልጄን ሳልቀጣ እንዴት you know ማሳደግ አልችልም? ምን ማለት ነው? you know እኔ ምንም መብት የለኝም ወይ ነው የሚሉት። ግን እንዳውም አንዳንዶቹ አትቅጡ ስለተባሉ ዝም ይሉና ልጆቹ እንትን ሲደርሱ ታዲያ ምንድነው አሁን እኔ ምን አርግ ነው የምትለኝ? ከመጀመሪያውኑ ልቅጣ ስላ መቅጣት አትችልም ብላችሁ የራሳችሁ ጉዳይ ሚሉ አሉ። እና እሱ አስቸጋሪ ነው። ኦፍ ኮርስ ባልና ሚስትም እኔ ግን ፐርሰናሊ ብዙ እሱ አላጋጠመኝም ምክንያቱም you know ሶሻል እንትን ውስጥ ስለሌለሁኝ። ግን በደንብ የሚገረፉ ልጆች በቃ ሲያለቅሱ ምናምን መሄድ አልችልም ቤቴ ዛሬ ጉዴ ፈላ ምናምን ሲሉ ይጃቸው ሄጄ ብዙ ጊዜ ለሰዎች ማስረዳት ሞክራለሁ። ግን የኛን ሀገር ልጅ አስተዳደግ ይዘው እዚህ መጣው ያውም እኔ እንግዲህ ብዙ እዛ ስላልኖርኩኝ you know የባላገር ውስጥ there more እንትን ናቸው አይደለም ጠበቃው። ስለዚህ እሱን ይዘው ነው ብዙ የሚመጡት። አዎ። እና ሴቶች ላይም እንደዚሁ የሚባለው ነገር እንግዲህ በልጆች ከታየ ያው የወንዶች እና የሴቶችም ግንኙነት እንደዚሁ እንደሱ ነው። አዎ አዎ። አስቸጋሪ ይሆናል መስለኛልና አንዱ ይሄ ነው። አሜሪካ ለሁሉም እድል ይሰጣል ይባላል አይደለ? አገሩ እና እርሶ በዚህ ያምናሉ? በርሶ በኩልስ እድል አገኘው ብለው ያስባሉ አሜሪካ በመኖር? አዎ አሜሪካ በመኖር አዎ ብዙ እድል ነው ያለው። ግን እድሉን ለሚጠቀምበት ሰው ነው ብዙ እድል አለ ማለትም ይቻለው። አንዳንዱ ሰው አይጠቀምበትም። እዚህ ሀገር መጀመሪያ ሰዎች ሲመጡ ስፔሻሊ በሬፊጂ ስታተስ ከመጡ መንግስት ይረዳል። ያንን እርዳታ እንደ ዘላለም እንትን ይዘው የሚቀመጡም ሰዎች ነበሩ። አሁን ግን የተወሰነ ጊዜ አላቸው ይመስለኛል። ግን በፊት በቃ መንግስት ይሄንን ያረጋል ብሎ የማሰባቸውን ጠለው አዎ በቃ እንደሱ you know እንኖራለን የሚሉም አሉ። ግን አንዳንዶች ደግሞ አሉ ጥረው ግረው ሀብታሞች ሆኑ። አሚን በጣም ሀብታሞች እኔ ማልደርስባቸው አፍጋናዎች ገና እርሱ እየተጣጣሩ ገና እየተጣጣርኩ ነው ነው ያው። እና እንደሱም አለ። ግን ሁሉም አይነት አለ። ግን ከተጠቀሙበት ብዙ እድል አለ። የሚያስገርም አይነት እድል ነው ያለው እዚህ ሀገር ከተጠቀሙበት። አዎ መማር ለሚፈልግ ሰው በተለይ አሁን ቀደም ካሉኝ ውስጥ እኔ ገረመኝ። አንድ ቦታ ከደረስኩ በኋላ አሁን እዚህ ለሚሰሩት ስራ ራሱ አንድ ቦታ ከደረስኩ በኋላ አንድ ስልጠና ያስፈልገኛል ብዬ ስል ያን ስልጠና ወስዳለሁ አሉና ይሄ በጣም ትልቅ እድል እኮ ነው። አዎ አይደለ? አዎ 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 ልክ ነው። ምክንያቱም ይሄንን ነው መሰራው ብሎ ዝም ብሎ ተማር ቤት ሄዶ አይደለም ሲያስፈልገኝ ነው እዛ ውስጥ የምገባው። ልክ ነው። አዎ በሳይኮሎጂ አልሰሩበትም? ወል ሳይኮሎጂ ብዙ ዘርፍ አለው። በብዙ መንገድ ሁሉ ጊዜ ሳይኮሎጂ እንጠቀማለን። ግን ይሄ የሜንታል ሄልት ኢንስቲትዩሽን ውስጥ ገብቶ እዛ ውስጥ ገብቼ እኔ የሚያጋጥመኝ ኬስ ወርከር ምናምን ስለነበርኩኝ የሚያጋጥመኝ አስቸጋሪ ነገር ነበርና እንደሱ አይነት ስራ መስራት አልፈልኩም። ግን አሁን ለምሳሌ ተማር ቤትም ሄጄ ያው ሳይኮሎጂ አዎ ሁሉ ነገር ሳይኮሎጂ አለው። ስለዚህ በዛ መንገድ ነው እንጂ ተጠቀምኩበት። በስራ ዓለም ላይ ከሜንታሊ ኢል ከሆኑ ሰዎች ጋራ ዲል ማድረግ ለእኔ በጣም አስቸጋሪ ነበር እና ስንት አይነት ችግር እያለ ለምን እሱን አደርጋለሁ ብዬ እሱን አዎ። ግን ሰርቼ ነበር ለአጭር ጊዜ አመት እንደዚህ። ከዛ በኋላ ግን አልቻልኩትም። ከአሜሪካ ባህል በጣም የሚወዱት አመት በዓል የትኛው ነው?
Thanksgiving and modaw kasaw gar yaganañal misgana menesetbet naw inde Christmas inde mnamen allaydem zi hager Christmas lenessu mindinno sutota magzat stress milek aynet intinno Thanksgiving gin kasaw gar taganañto misgana inde mastatno sun naw kohulum modaw erso kaman gar no miyasalfut ke balebito betsewoch gara አው ከቤተሰቦች ጋር ከሱም ቤተሰቦች ጋር ከኔም ቤተሰቦች ጋር ግን አብዛኛው ከኔ ቤተሰቦች ጋር ነው። አው ምግብ ይሰራሉ እርሶ? አው ነው ወይስ ተሰራበት ቤት ነው የሚሄዱት? አይ ከበፊት እንደውም በፊት ለብዙ አመት ያው ካሊፎርኒያ ስኖር እኔ ቤት ነበር ከየትም እየነዱ እኔ ቤት ነበር የሚመጡት። ከዛ ግን you know አሁን እህቴ እሷ ነች የምትሰራው እኔ ወጥ ቤቴ ይሄንን ነገር ስለምሰራ ምግብም መስራትም አልፈልግም እንዳይሸጥብኝ ልክ ነው ልክ ነው እና አው መስራቱን እሰራለሁ ግን እንደ በፊት you know በደንብ በትልቁ አልደግስም አንድ ነገር ወስጄ ሰው ቤት ለመውሰድ ነው እንጂ አው አንድ ጥሩ ባህል ነው እሱ እነት ነው እኮ አው ሰው የሚገናኝበት ነው ስበርሱ ምስጋና የሚደረግበት ነው በጣም እንደው እኛም ጋር ቢኖር ጥሩ ነው የምስጋና መስጫ ጊዜ አለን አይደለም ለሬቻ እንቻለ እሺ ልክ ነው አው እንደሱ ነው ነው የሚባለው አይደል ልክ ነው አው ልክ ነው አው ግን እንደ ናሽናል ቢሆን ጥሩ ነበር እግዚአብሔርን እናመሰግንበት ልክ ነው ምስጋና የምንሰጥበት ሆሊዴ መሆኑ ራሱ ጥሩ ነው ምክንያቱም ያኔ ቁጭ ብለን ማሰብም እንችላለን you know ለምንድነው ምስጋና you know ያሁኑ አመት እንደዚህ ስለሆነ የታመመው ስለዳነ ወይ አላለ ብዙ ምስጋና አለ እግዚአብሔር ጥሩ ዝናብ ስለሰጠን ብዙ አይነት እኔ አስተማሪ ያለሁኝ ሁልጊዜ ኖቬምበር 1 ሲመጣ አሳይንመንት ለልጆቹ እሱ ነበር ማታ መጻፍ አለባቸው ዛሬ ምን ተፈጠረ ማጥፎም ይሁን ጥሩም ይጽፋሉ ከዛ ላይ ለምንድነው እግዚአብሔርን ማመሰግነው ምክንያቱም ለምሳሌ አደጋ ደርሶባቸው እንደሆነ ተረፍኩኝ you know አደጋው እነሱ ያንን ማየት ይችላሉ ግን መትረፋቸውን ማየትም መቻል አለባቸው ምንም መጥፎ ነገር ቢደርስባቸው ከዛ መጥፎ ነገር ምን ጥሩ ነገር ተገኘ ብሎ ማሰብ እንዲችሉ እስከ መጨረሻው እስከ the day before thanksgiving ተማሪዎች እስከሚዘጋ ድረስ ኤሴይ እንዲጽፉ ስለ ምስጋና ወይ ምን እንደተማሩ በዛችኛው ጊዜ ውስጥና thanksgiving ለኔ በጣም ጥሩ እምወደው holiday ነው እንግዲህ የሶሻል ስታዲስ ሰፊ ነገር መሸፈን ይችላል ብለው ቀድመው ነግረው የነበረና በትምህርት ውስጥ ልጆችን ሰፊ የሆነ እድል የሚሰጥ እንዲያስቡ የሚያደርግ አሁን እንግዲህ እርሶ የሚያስተምሯቸው 8ኛ ክፍል ተማሪዎች ናቸው ልጆች ናቸው አይደል ያው ገና ጉርምስና ውስጥ የመጡ ናቸው ግን ሰፊውን ዓለም እንዲመለከቱ አድርጎ ማስተማር ማለት ነው አይደል አው ዩ ኖ አንዳንድ ጊዜ ኮምፒቲሽን ምናምን ውስጥ አስገባቸዋለሁ የኔን ተማሪዎች ከሌላ ተማሪ ቤቶች ጋር ኮምፒት እንዲያደርጉ ስፔሻሊ በሶሻል ስታዲስ የተያዘ ነገር ከሆነ ስለሌላ ሀገር ማጥናት ከሆነ አብረው ሁሉን ነገር አጥንተው እንትን እንዲሉ አንዳንድ ጊዜ ያው ራሳቸውን በደንብ እንዲያቁ you know ከሁሉ ነገር የሚወዱትን ነገር መስራት እንዲችሉ አሁን ለምሳሌ አንድ ልጅ ትዝ ይለኛል ይሄንን አሳይንመንት ሰጣቻቸው የፈለጋችሁትን ማድረግ ትችላላችሁ ነው ማለት እና መጣችና ፊልድ ትሪፕ ልጆቹ መውሰድ ፈልጋለሁ አለችኝ ፊልድ ትሪፕ ማትቺ ማንቸስተር ተማሪ ነሽ እኔ ብቻ ነኝ እኔ ፕላኑን ላውጣ አንቺ ፍቃዱን ምኑን ባሱን ሁሉ ነገር አሬንጅ ታረጊልኛለሽ ፕላኑን ላውጣ አለችኝ በጣም ጥሩ አልኩኝና አወጣች ፓይክ ፕሌስ ማርኬት የሚባል አለ እዛ የሆነ ትሬዘር ሃንት ምን ብዙ አክቲቪቲ ሰራች ፐርሚሽን ስሊፑንም ራሷ አጻፈች ሁሉ ነገር ግን እኔ ማድረግ የምችለው ለኔ ሰጠችኝ የቀረውን እሷ አደረገችው እና እች ልጅ ከማንም አስተማሪ የበለጠ ነው ፕላን ስታወጣ እና እች ልጅ ጥሩ ኢቨንት ኮርዲኔተር ትሆናለች ይያልኩኝ አስባለሁ አሁን ካደገች በኋላ አንድ ቦታ አገኘዋት እና ምንድነች እሷ ኢቨንት ኮርዲኔተር አው እንደሱ በቃ ራሳቸው የራሳቸውን ታለንት
ወር የራሳቸውን you know የሚወዱትን ነገር እንዲያቁ የሚረዳ ብዙ ነገር አደርግላቸዋለሁና በሱ ምክንያት ብዙዎቹ ይጽፉልኛል አሁን ፌስቡክ ስላለው በፌስቡክ ይጽፉልኛል አንቺ እንደዚህ እንደዚህ ስላረክሽኝ አንዷ UN ትሰራለች ለምን UN አድርጌ ነበር እንደ you know fake የሆነ UN ሰርች ነበር አንድ ጊዜ እና ደስ ይላል ፍሪደሙም ደስ ይላል አሁን ሳይንስ ምናምን ማታ አስተማሪ ምናምን ሁኝ ይሉኝ አልፈልግም ከሁሉም ብሎ ያንኑ ነው እንትመለው ይሄ ግን ከልጆች ማሳደግ ጋር የተያዘ ፍላጎታቸውን ማሳደግ ለኔም ደስ ይላል ለነሱም ደስ ይላል አንድ ከዚህ በፊት አዳፕት ተደርጎ የመጣ ልጅ ነበር እና ከማንነት ጋር የተያያዘ ምልሽ አገር ማሳይንስ አረጋቸው አሁን ለምሳሌ ኢትዮጵያውን ስለ ኢትዮጵያ እንዲያጠና ነው እንግዲህ በፕላንት ደረጃ ይሁን በወደር ደረጃ ይሁን በፖለቲካል ደረጃ ይሁን በሪሊጅን ብቻ አንድ ልጅ አንድ ሀገር አሳይን ከተደረገ በኋላ ያቺን ሀገር ነው የሚያጠናው እና ሁሉም ሼር ሲያርጉ ያኔ ነው ብዙ ምን ማረው እና ይሄ ልጅ ከዩሮፕ ነው አዳፕት ተደርጎ ነው የመጣው ማን እንደሆነ አያቅም ምንም ነገር አያቅምና ቤት ሄዶ እንደዚህ እንደዚህ አይነት አሳይንመንት አለኝ ሲል ያኔ እናቱ አዳፕት ታደርገው ከኢት ጂፕሲ ሮማ እንትናቸው ፎቶግራፉን ሁሉ አሳየችው ማንነቱን በዛ ማወቅ ጀመረ ስለዛ ማጥናት ጀመረ በቃ የተማር ቤት ሲዘጋ ያለ ትልቅ ትሬይዝ አመጣች እንደዚህ አይነት ክላስ እንደዚህ አይነት ትምህርት በቃ እኔ አይቼም አላቃለች ልጁ ራሱን ማወቅ ጀመረ ቻንስ ሰጣት ለሷ እንድታስረዳው ለምን አዳፕት እንደተደረገ እሱም በጣም ደስ አለውና እንደዚህ እንደዚህ አይነት ነገር በጣም አንድ ልንገርሽ ኢትዮጵያ ኢትዮጵያዊ ነው ባለችና እሷና ወንድሞ አዳፕት ተደርገው ነው የመጡት ከኬንያ እና ታሪኳን ተናገረች ነው ነገረችኝ እንዴት አድርጋ በግራቹ ሲሄዱ አንድ ቦታ ዛፍ ስር እንዳሉ እናትየዋ ተሞታለች አባትየው መጀመሪያ የረሳው ነገር ነበር ብሎ ተመልሶ ሄዶ 3 4 ቀን አደረ ከዛ አልተመለሰም እናት እነሱን ይዛ ተወጣለች እና አንድ ቀን ለሊት ተሞታለች እች ልጅ አታቅም ልጅ ነበረች ወንድሟ ቦርደሩን ያቋረጠ የሆነ ኦርፈኔጅ ሄድና ምግብ ያያዘ ተመልሶ እሷ ጋር ያበላታል ለነሱ እንነገራቸው you know ሰዎች ይሄ ልጅ ኬት ነው የሚመጣው ብለው አንድ ቀን ሲከተሉት አዩ ከኬንያ ቦርደር እየገባ ያመጣ እቺን ህቱን ይመገባል እንግዲህ ቦራና አካባቢ ነው መሆኑ ነው ልጅቷ አታቅም ይሄንን ሁሉና ከዛ ይዘዋት ኦርፈኔጅ ወሰዷት እና እሷንና ወንድምየዋን የሆኑ አሜሪካኖች አዳፕት አድርገው እዚያ አመጡት እና እንደዚህ አይነት ታሪክ ለሷ ምንም አይደለም ምክንያቱም የኖረችበት ነው ምንም እንትን አላለችም ከዛ ይሄንን ታሪክ እንደዚሁ ሬዲዮ ፕሮግራም የሚሰሩ ሰዎች ነበሩ ኦራል ሂስትሪ ፕሮጀክት እና ለነሱ አቀረብኳት እዛ ላይ ወጣች ከዛ በኋላ ያንን ታሪክ ሰው ሁሉ ሰማው በሬዲዮ ፕሮጀክት ላይ እና ይሄ ራሱ ለሷ ሂሊንግ ነው ለወንድሟም ሂሊንግ ነው በጣም እና እንደዚህ አይነት ነገር ማድረግ መቻለ ደስ ይለኛል በጣም እድለኛ ነው እንደው አንዳንዴ እኮ ከአስተማሪዎቻችን ምን እናስተውሳቸው የትኞቹን ነው ብለን ስንል እኮ የተወሰኑትን ነው ለምን እንደምን እናስተውሳቸው ስንል የሰጡን ነገር አለ አዎ ለህይወትም ይሁን ነገር የሰጡን ነገር አለ አዎ አንዳንዶቹ ያንኑ የተሰጠውን ሳብጀክት ብቻ አስተምረው የሚወጡ አስተማሪዎች አሉ። አንዳንዶቹ ህይወታችንን ደግሞ የሚቀይሩ አሉ። አዎ። ስለዚህ እርሶ እንደዚህ አይነት መምህር ነበሩ ማለት ነው። ዘሩ መንቀል። በጣም እድለኛ ነው። በጣም እርሶ እንደውም አንዳንዴ ለመምህራንም የሆነ ስልጣና መስጠት ሲኖር ቦታል ከዶቲ በተጨማሪ ወደ ኢትዮጵያ ሄዱ። ደስ ነው የሚለኝ። በጣም ጥሩ አስተማሪዎች አሉ። አንድ ጊዜ ሄጄ ነበር ይሄ ሌላ ሳብጀክት ነው ብቻ ይሄ gift of sight alliance የሚባል ፈጥረን ነበርና ለሚኒሊክ ሆስፒታል ቀዶ ጥገና ያረጋል እና ለነሱ ገንዘብ ካታራክት ምናምን ካታራክት ለአይናቸው ለሸፈናቸው ከዛ ለነሱ you know we fundraise አደረግንና ሌላ ፋንድሬዝ ያረጉ ነበር ዳላስ ቴክሳስ እና እነሱ ምንድነው ይሄ ራፍል ቲኬት ይሸጡ ነበር እና ሺጪ ብለው ለኔም ልከውልኛል ከዛ ውስጥ ሳልሸጥ ረስቼ የተሰጠኝም በሙሉ ራሴ ገዛሁኝ ፍራንኩን ላኩላቸው አላ አንደኛ እንትን ለማን ይወጣል ለኔ
ኢትዮጵያ ኤርላይንስ ቲኬት እና ኢትዮጵያ ድረስ ደርሶል ሳው ዴልኩኝ አሁን ኢትዮጵያ ደርሼ መጣሁት ምን ሰራለሁ አልኩኝና ግን ሄድኩኝ ትራንስፈር ማረጋ ይቻለም ሄድኩኝና አይ ዲሳይድድ ዶክመንተሪ ሰራለሁ ብዬ አይናቸው ከታከሙት ውስጥ 3 ሰዎች ሰጡኝ እነሱን ተከትዬም ብዬ ሄድኩኝ አንደኛው ልጅ አይኑ የተሰራለት you know ተማር ቤት ተከትዬው ሲሄድ እዛ ውስጥ አንድ የቲያትር አስተማሪ ነበር እኔ በጣም እንግዲህ እኛ ስንማር ቦርድ ላይ ይጽፋሉ ገልብጡን እንባላለን ገለብጣለን እናጠናለን አለቀ ይሄ አስተማሪ እንዴት አይነት ግሩም አስተማሪ እንደነበረ እኔ ልነግርሻለሁ በጣም ኢምፕረስድ ሆኜ ነው የወጣሁት ምክንያቱም ልጆቹ ፓርቲሲፔት እንዲያደርጉ እንትን ይላቸዋል የሚጠይቃቸው ጥያቄ አስበው መመለስ ያለባቸው አይነት ጥያቄ ነው እና በጣም ደስ አለኝ በጣም ገረመኝ ምክንያቱም እንደዚህ ይሆናል ብዬ አላሰብኩም ነበር የኢትዮጵያ ውስጥ ያለ ትምህርትና ያ ጥሩ አስተማሪዎች አሉ ግን ቢሆንም አዎ እርሶም ደግሞ የግድ ማካፈል ያስፈልጋል አሁን ያነሳናቸውን ነገሮች በጣም ሌላው እንግዲህ አንድ ጥሩ ነገር እዚህ ስትኖሩ ይሄ መሰባሰብና ሰው መርዳት የሚለው ነገር አመቺ ሁኔታ ትፈጥራላችሁ ቀደም ጊፍት ኦፍ ሳይት አላያንስ አሉኝ ሌሎችም እንደዚህ ይኖራሉ አይደል አሉ አሉ አዎ ይሄ አንድ ትልቅ በጣም ትልቅ ነገር ነው በተለይ ሲያትል ጥሩ ነው ይባላል ሰው ለመተባበር ይሄ ጊፍት ኦፍ ሳይት አላያንስ ምንድነው የኛ just a few of us ቁብ እንትን አለን አለና ቆይቷል ከጀመር ነው አሁን በኮቪድ ምክንያት ተው ነው እንጂ ለስንት አመት እናደርግ ነበርና ሁሉ ጊዜ ተገናኝቶ መሳቅ መጫወት you know ምን ይሰራል እስቲ አንድ ቁም ነገር እንስራ ብለን ነው ይሄንን ነበር እየሰራ ነውና በሱ ምክንያት ነበር ኢትዮጵያ ድረስ ደርሼ $10,000 ቼክ ሰጠናቸው አዎ በጣም ትልቅ ላይን ባንክ ነው መሰለኝ ላይን ባንክ አዎ አዎ for the eye bank call. እኔ እንግዲህ ወይዘሮ መንቀሌ መቼም ሙዚቃ እንደሚወዱ እገምታለሁ። ሌላም ደግሞ እንደዚሁ አርት የሚወዱ ይመስለኛል። አዎ እንደማየው። ስለዚህ ስዕል ምናምን ይሰራሉ? አይ ስዕል እንኳን ነው ኖትሬድ ሙዚቃ ይጫወታሉ። አልጫወትም ነው ማዳመጥ ማዳመጥ። ዘፈን ምን እንምረጥ እስቲ አሁን? የማን ዘፈን ይወዳሉ? ወይ ምን አይነት ዘፈን? የሞስሊ አፍሪካን ቢት የሆነ ዘፈን ነው ወደውት ከኛም ሀገር ያገራችን ሙዚቃ ወዳለሁኝ በሄድኩኝ ቁጥር አዲስ ነገር ሰማለሁኝ ድሮ አይ ዩስ ቱ ቲንክ እንዴ ሁሉም አንድ አይነት ሙዚቃ ነው የሚጫወተው እንዴ አሁን ግን ቫራይቲ አለ ልክ ነው የባህል የተለያዩ ባህል ውስጥ ያሉ ሪትሞች አሁን ወደ ሜንስትሪም እየመጡ ነው አይደል እንደነ ዲጂታል ዲናሚክ በተሰሰ ደስ ይለኛል እንደዛ ጋብዛሉ ሙዚቃ እንግዲህ እና በጣም አመሰግናለሁ በጣም ዛሬ ይሄን ያክል እንጫወታለን ብለው አላሰበው ነበር አላሰብኩም በደረሰላሰብኩም በጣም አሁን የቀሩ ዘመዶች አሉ ኢትዮጵያ ውስጥ አክስት ምናምን አሉ አዎ አክስቶች አሉ ብዙ ዘመዶች አሉ ሁሉም አልወጡም ግማሾቹ ተመልሰውም እዛም የሚኖሩ አሉ አዎ ብዙ ዘመድ አለኝ ኢትዮጵያ ሲሄድ ጥሩ ነው እኮ በጣም አዎ በጣም ጥሩ ነው ያንን ኮኔክሽን መፍጠርና ደግሞ ብዙም ጥያቄ አለኝ እንጂ በልጅነት ስለወጣሁኝ እንዴት ነበር እንደዚህ ነበር እንዴ አለ አይደለም ወይንም ስለቤተሰብ you know ግራ ይገባውታል አዲስ አበባ አዎ አሁን ተለውጧል እንዴ ዱሮ ቦሌ የቦሌ መንገድ ሲሰራት እዚህ ለኛለው አንድ መንገድ ነበር አንድ ቀጥ መኪና ለመለማመድ በዛ ነው ሄደን መመለስ አሁን የትም ለመድረስ ትራፊኩ ብዙ ነው በጣም አንዳንዴ በአገር ውስጥም ባይተዋር ይኮናል አይደለ ግራ ይገባል ማለት ነው እንግዳ ይኮናል አዎ ልክ ነው አዲስ አበባ የት ነበር ድሮ ደስ የሚልዎት ድሮ እንግዲህ ያው እንዳልኩት ብዙም እንትን አይደለም ነበር ወጣት የለም አሁን እዛ ሜክሲኮ ስኩዌር አካባቢ ነበር የሆነ አፓርትመንት አለ ሁሉም ሰፈር you know ደስ ይለኛል ግን ከሁሉም ወሎ ቢሾፍቱ ነው ቢሾፍቱ ደስ ይለኛል ቢሾፍቱ በጣም ነበር ወደው ምክንያቱም ብዙ ጊዜ እዛ ስላጠፋን እና አሁን ግን በጣም እንትን ተጨናነቀ አዎ ነበር የማረፊያ ቤት ነበራችሁ እዛ አይ የአጎቴ ኮሎኔል ጋዲስ አዛ ይኖር ነበር እና እዛ ብዙ እናጠፋ ነበር ሰፊ ግቢ ውስጥ
ዝም ብሎ አለ ቢሾፍቱ ድሮ የወታደሮቹ አው ሚኖሩበት መንግስት የሰራው ወይ ስዊድሾቹ የሰሩት አይደለም ስዊድሾቹ መሰለኝ የሰሩት በቃ ወታደሮቹ ሚኖሩበት ሰፈር ነበር እና እሱ ግን ያው ያ ዛፍ ያለበት ይሄ የቆጣ ሆራ እና ወደ ታች ስናይ ሆራ ነው አው ቆንጆ ቦታ ይመስለኛል አው ደስ የሚል ቦታ ነው አሁንም ደስ የሚል ቦታ ነው ግን ተጨናነቀ በጣም ተጨናነቀ ሰው በዛ ምናምን አው ወደፊት ደግሞ እንደገና በዶቲ ጉዳይ እንገናኛለን በያስባለሁ አይ ሆፕ ሶ ዶቲ በጣም ትልቅ ኩባንያ ከሆነ በኋላ እንገናኛለን ተስፋ አለኝ በጣም ብዙ ተስፋ አለኝ በጣም አመሰግናለሁ ወይዘሮ መንቀሊ እሺ አድማጮቻችን ከኛ ጋር የነበሩት ወይዘሮ መንቀሊ ቀና አነበሩ በጣም አመሰግናለሁ እግዚአብሔር ይስጥልኝ እሺ የዛሬ እንግዳችን የወይዘሮ መንቀሊ ቀና ጨዋታ ይህንን መሳይ ነበር። ሳምንት በጥንዶቹ የሲያትል ነዋሪዎች በአቶ ወይንጉስ ደበብና በወይዘሮ ሙልመቤት ረታ ጨዋታ ስንገናኝ ጊዜም አንድ ማስተዋወሰው ነገር አለ። አንድ ቀን እኔ እዚያ ሚሲዮን ገብቼ በመማርበት ጊዜ አባቴ መድኃኔዓለም ቤተክርስቲያን በእግሩ ሲሄድ አይ ልጄ ያለ እዚያ በመግባቴ ድምፁን ከፍ አድርጎ በሐዘን ሲሄድ ማን ይሰማል? ዘበኛው ይሰማል። አባቴን ያውቅ ስለነበር አባ ደበብ አቤት ምን ነው ምን ሆኖ ነው እንደዚህ የሚያለቅሱት? ልጄ ሙቶ ዘበኛው ደግሞ አያርፍም። የትኛው ልጅ አለ? ሁለት ወንዶች ልጆች ነበር፣ ሶስት ሴቶች ልጆች አሉ። ወይንጉስ እንዴ? ወይንጉስማ እኮ ከኛ ጋር ነው ያለ ይላል ዘበኛው። አይ አንዱ ሙት ሳንት አይደለም። ዶክተር አስራት በጣም ግርማ ሞገስ ያላቸው ሰውዬ ናቸው። አንደኛ ሁለተኛ ነገር ወነት ነው ብለው ከፈርስት አንደኛ ማድረግ የሚባላል ሁለተኛ ማድረግ ሶስተኛ ማድረግ ነው እንግዲህ ሆስፒታል ውስጥ ያለው ሁኔታ። ግን እዛም ሶስተኛ ማድረግም ሲመጡ ለበሽተኞች የሚያረጉት የህክምና እንትን ከነኛኞቹ የተለየ አይደለም። እንዲያውም የምንፈራውም ለዚህ ነው እኛ እሳቸው ሲመጡ የምንዳራገጠው ነገሮች በትክክል ናቸው ወይ በትክክል አድርገናል ወይ የሚለውን ነው እንጂ እሳቸው እንዲህ ተናግረውን ምናምን ብለውን አይደለም። ብቻ ያ ፓወር ያ የተሰጣቸው ትልቅነት የተሰጣቸው እንትን ስለነበረ በጣም በጣም እናከብራቸው ናቸው። ለበሽተኛም ሁልጊዜም እንደዛ ሲያስተናግዱ እንትን ሲሉ ነው የምናየው። ደግሞ ይሄ ትልልቁ ሰው ደግሞ መጥቶ ሁሉም እሱ ላሳቸው ነው የሚፈልገው። የትም ቦታ ይታመም መጥቶ እሳቸው እንዲያዩት እሳቸው እንዲያክሙት ይፈልጋል። እና መቼም የነበረባቸው እንትን ይታየኛል፣ ኃይለኛ ጫና ይታየኛል። በጣም አዝናለሁ በእንደዛ አይነት ሁኔታ በመሞታቸው በጣም አዝናለሁ። እነዚህንና ሌሎች ጨዋታዎችን ይዘን እንቀርባለን። ለዛሬ ለመሰናበቻችን ይህንን ዜማ መርጠንላችኋል። ሸገር 102.1 የእናንተው ሬዲዮ።